ከእንግዲህ ፍቅር እንጂ ሸፍጥና ድለላ ስሩን ላያስረሱት፣ ከእንግዲህ ምክር እንጂ ብረትና ሴራ ውሉን ላያስቱት። የአገር ውርስና ቅርስራትና መብራት ዋስ ጠበቃ ሊሆን ክብርና ኩራት፣ ይኸው በአዲስ ዘመን አዲስ ቃል ዘመረ፣ ከራሱ ታረቀ ካፈሩ መከረ፣ ለሀገሩ ቆመ በሀገሩ አደረ። ዜማና ቅኝቱ ረገዳ ምቱ ከጊዜ ከትውልድ ከሀቅ ሰመረ፣ ሀገር ባንድ ነዶ ባንድ ልብ አሰረ። ይኸው ከዓይናችን ስር ከእውነት የነጠረ ከእምነት የጠጠረ አባይ ሀረግ ሆነ ከደም የወፈረ። ያው ይሄ ግድብ ከዳር እስከሚደርስ ድረስ ያው ደከመኝ ሰለቸኝ ሳል 24 ሰዓት ለመስራት ቃል ገብቼ ስለሆነ መጣሁት። ያው ከዳር እስከሚደርስ ድረስ ያለኝን ችሎታ አውጥቼ ለዚህ ግድብ አሳያለሁ ብዬ ነው የማምነው። እንቅልፍ የለንም፣ ምንም አይነት ድክመትና ቀለል ያለ አስተሳሰብ አስብናናል። ሁልጊዜ ያለውን ነገር ድል ለማድረግ ድል ለመጎናጸፍ ልማቱንና የሀገሪቷን ፖሊሲ ከዳር ለማድረስ ነው። ህዳሴ ግድብ ትልቅ የዓለም የኛ የኢትዮጵያ ብቻም ሳይሆን ለዓለማችንም ያነጋገረ ግድብ ስለሆነ ስለዚህ ሰራዊቱ በቃ ቁርጠኛ ሆኖ ነው እየሰራ ያለው ማለት ነው። አካባቢው እጅግ ሞቃታማና በረሃማ ነው። ከፍ ብለው ከሚታዩት ተራራዎች ጀርባ የፌዴራል ፖሊስ ወንጀል መከላከል አባላት የልማቱ የኋላ ደጀን በመሆን ስፍራው ላይ ውለው ያድራሉ። በሐሩርና በሙቀት ሳይበገሩ በውጣ ውረዶች ሳይሸነፉ ለቆሙለት ዓላማ ስኬት ፍጹም ቁርጠኝነትን በተላበሰ የወትሮ ዝግጁነት ስሜት የታላቁ ህዳሴ ግድብ ፍጻሜ እንከን እንዳይገጥመው ዙሪያ ገባውን በንቃት እየቃኙ የድህነት ታሪክን ለመቀየር መንግሥትና ሕዝብ የሚያደርጉትን ርብርብ በመደገፍ ድርብ ድርብርብ የሆነ ኃላፊነታቸውን እየፈጸሙ ይገኛሉ። ህዳሴ ግድብ ትልቅ የዓለም የኛ የኢትዮጵያ ብቻም ሳይሆን ለዓለማችንም ያነጋገረ ግድብ ስለሆነ ስለዚህ ሰራዊቱ በቃ ቁርጠኛ ሆኖ ነው እየሰራ ያለው ማለት ነው። ስለዚህ ይህን ብቻም ሳይሆን ለምሳሌ 6 ዓመት ሆነናል አሁን እዚህ አካባቢ ዙሪያ ከተመደብነ ማለት ነው። የአባይን ተገድቦ አልቆለት ማየት ይፈልጋል። ግድቡ ተፋጥኗል፣ ጥሩ ሂዷል። ያ አልቆለት አሁን እንጨት ቆራጭ ገብቷል። በእያንዳንዱ ቦታ በየቀን በያለበት ደን እንጎበኛል። ሀገር ልማትና እድገቷን አውጃም ሰለጠኑትና ከበለጸጉት አገራት ተርታ ለመሰለፍ ዘርፈ ብዙ ውጤታማ የልማት ተግባራትን እየፈጸመች ትገኛለች። በየስፍራው ያሉ የልማት አውታሮችን ደህንነት በማረጋገጥ በኩል ታዲያ የፌዴራል ፖሊስ ወንጀል መከላከል ፈጥኖ ደራሽ አባላት ከፍተኛ ውጣ ውረዶችን ተቋቁመው ግዳጃቸውን ለመፈጸም ሁሌም ዘብ ይቆማሉ። ከመጣነበት ታይም ጀምሮ ስቲል እስካሁን ድረስ በቁርጠኝነት እየሰራ ያለው ማለት ነው። ለምሳሌ በፊዚካሊ ማየት ትችላለ። በሚሰሩበት ታይም ላይ የምታያቸው ነገሮች አሉ እና ደስተኛ ሆኖ ነው እየሰሩ ያለ ማለት ነው። ሁሌ የአሰሳ ስራ እንሰራለን፣ የደፈጣ ስራ እንሰራለን። የአሰሳ ስራ ምንሰራው በአባይ ዙሪያ ያሉ ተራሮችና ጫካዎች ይፈተሻሉ። ጸረ ሰላም ኃይሎች የተላኩ ወይም ተልከው የመጡ አባይ ግድብ እንዳይሳካ እንቅስቃሴ የሚያደርጉ እነዛ ለዚህ ግድብ እንቅፋት እንዳይሆኑ ሁሌ እንፈትሻለን። በተጨማሪ የደፈጣ ስራ ደግሞ ያልፉበታል ተብሎ የሚገመት ህገወጥ መሳሪያ ዝውውር አለ፣ ኮንትሮባንድ አለ። እነዚህ ያልፉበታል ተብሎ የሚገመተው ሁሉ በሌሊትና በቀን የደፈጣ ስራ ይሰራል። ይህን ሲሰራ ጠዋት ዶ አሁን መጡ አይለም፣ ደረቅ ሬሽን ሰጠሁ ለ3 ቀን ለ4 ቀን ነው የሚቆየው። ይህም ቆይቶ እንምጣ የሚል ጥያቄ የለውም። ግባ ስትለው ነው ይገባና ሰራዊቱ በማንኛውም ደረጃ ዝግጁ ነው፣ ሁሌም ደስተኛ ነው። አባይ ግድቡ እንዲሳካ አቅሙ የፈቀደውን ሁሉ ስራዎችን ይሰራል እና ሰራዊቱ ደስተኛ ነው። ያለን ቁርጠኝነት አሁንም ቢሆን ማለትም ይሄ ህዳሴ ግድብ እንዳጋመስ ነው ለመጨረስ ሁሉም ቃል ገብቶ ባለማጽናት ጸንቶ ለመቆም ቃል ገብቶ ነው ያለው። ሁሉም በቁርጠኝነት ለመስራት ዝግጁ ነው። ግዙፍ የሆነ ድርብ ኃላፊነት የተጣለበት የፌዴራል ፖሊስ መላው ኢትዮጵያ የጉልበትና ሀብቱን ሳይሰስት በቸረው በታላቁ የህዳሴ ግድብ ዙሪያ ገባ። የሰላም አየር እንዲነፍስና የግድቡ ውጥን ከግብ እንዲደርስ ተልኳቸውን
በመወጣት ላይ ይገኛሉ። ከታላቁ የህዳሴ ግድብ ሲያሚዮን የወሰደው የህዳሴ ዲቪዥን ፈጥኖ ደራሽ ፖሊስ በህገ መንግስቱ የተጣለበትን ሀገራዊ ግዳጅ ለመወጣት የባላቱ ሁለንተናዊ ፖሊሳዊ አቋምና የተልእኮ አፈጻጸም ሁኔታ ከፍተኛ ኃላፊነትን የተላበሰ ነው። የጸረ ሰላም ኃይሎች ለመመከት ያለን ሞራል ነው ወኔ የማያቋርጥ ነው። እንቅልፍ የለንም። ምንም አይነት ድክመትና ቀለል ያለ አስተሳሰብ አስበናናል። ሁልጊዜ ያለውን ነገር ድል ለማድረግ ድል ለመጎናጸፍ ልማቱንና የሀገሪቱን ፖሊሲ ከዳር ለማድረስ ነው። ሁሉም ሰው በቁርጠኝነት በአሰሳም በቀንም በሌሊትም በጠዋትም በማታም ያለምንም ረፍት ያለምንም ማቋረጥ ደከመኝ ሸለቸኝ ወይም ያየሩ ሁኔታ ከበደኝ ብሎ ያለመሰንፍና ያለመወዘን በትጋት እየተሰራ ነው ያለው። ለህዳሴ ግድባችን እኛ ገንዘባችንን ብቻ ሳይሆን ህይወታችንንም መክፈል ነው ያለብን በሚል ነው ሰራዊታችን። ስለዚህ ደግሞ የሰራዊቱ አንዱ ቁርጠኝነት የምታየው ለሶስት ቀን ለአራት ቀን ይወጣሉ ግዳጅ ደከመኝ ሰለቸኝ አይልም እስከሚያልቅ ድረስ። አሁንም አላማዬና ጥናቴ አንድ ነው። መጨረሻው ማየት ነው የምፈልገው። በዚሁ ጥናቴ ይህም በረሃኑም ፀሐውንም ሙቀቱንም ተቋቁሜ የህዝቤንና የመንግስቴን አደራ ዳር ለማውጣት ያው ቃል ገብቻለሁ። አባላቱ በፍጹም ቁርጠኝነት አካባቢውን እየጠበቁ ይታያሉ። ድካም በጭራሽ አይታሰብም። የግድቡ ስራ ለደቂቃ አይቋረጥም። ፖሊስ የጸረ ልማትና የጸረ ሰላም ኃይሎችን እኩይ ድርጊት እየመከተም ለህዳሴው ጉዞ ስምረት በትኩረት እየሰራ ይገኛል። ጸረ ሰላም ኃይሎች ወደ ህዳሴ ግድብ ገብተው ሰራተኛውንም ይሁን የውጭ ዜጋዎችን እንዲሁም ደግሞ የተለያዩ ሰራተኞችን ጉዳት እንዳይደርሱ ያው እነዚህ ነገሮች ቁጥጥርና ክትትል እናደርጋለን ማለት ነው። ስለዚህ ፍተሻዎች እናደርጋለን በአግባቡ። ከዛም ውጭም ደግሞ አሰሳዎች እናደርጋለን፣ ደፈጣዎች እናደርጋለን። ከዛ ውጭም ደግሞ ያው የተለያዩ ጸረ ሰላም ኃይሎች ገብቶ ህዳሴን ግድብ እንዳይደናቅፉ ክትትልና ቁጥጥር እናደርጋለን ማለት ነው። አድርገው በፈረቃ ሆነ ማለት ነው። ስለዚህ ታች ላይ ያን የህዝቡን አደራና የመንግስት የተሰጠን አደራ በብቃት ለመወጣት ታች ላይ ያን ፀሐይና ሀሩሩ ሳይበግረን ያው 24 ሰዓት እየሰራን እንገኛለን። መስሪያ ቤቱ አላማው የተሰጠውን ግዳጅና ኦፕሬሽን ድል አድርጎ ህዝቡና ህገ መንግስቱ በፈቀደው መሰረት ለመዋጣት በቁርጠኝነት እየሰራና እያደረገ ያለ ነው። የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት የመሰረት ድንጋይ ከተቀመጠበት ጊዜ ጀምሮ የሀገራችን ህዝቦች በአባይ ወንዝ ላይ ለዘመናት የቆየ ቁጭታቸውን እንዲረሱ አድርጎ ለአዲሲቷ ኢትዮጵያ ሁለንተና እድገትና ልማት እንዲተባበሩ አድርጓቸዋል። ፌዴራል ፖሊስ አባላት ከጠረፍ እስከ ከተማ በተሰማሩበት ስፍራ ሁሉ በታላቅ ቁርጠኝነትና ታማኝነት የልማት ውጥኖች ከዳር እንዲደርሱ ሁሌም በተጠንቀቅ ላይ ናቸው። ተልኳቸው በውጣ ውረድ የተሞላና ላስጨራሽ ቢሆንም ለቆሙለት ዓላማ ስኬት ግን በቁርጠኝነት ይሰራሉ። የተሰጣቸውን ዓላፋ ከሚገባ በላይ ለመወጣትና ይህን ጨርሰን ሌላም ለመጀመር ነው ሀሳቧ የሁሉም ሰው። በግድቡ በሳድል ዳም በስተጀርባ በኩል ነው የምንገኘው። ስለዚህ ደግሞ በእኛ የሚያዋስኑን መንገዶች አሉ። ሱዳን ነው በኋላችን ያለው። ከሱዳን ጋር ጎረቤት ሀገሮች ናቸው። ከነሱ ጋር የተለያዩ የስራ እንቅስቃሴዎች አሉን። የተሰጠን ኃላፊነት ከዲቪዥናችን ወይም በሻለቃችን የተሰጠን ቀጠናችን እኛ ይሄ ነው። ሁሌም ለህዝቦች ሰላምና ደህንነት በተቆርቋሪነት የሚቆመው ፌዴራል ፖሊስ የሀገር ውስጥና ሰርጎ ገብ አሸባሪዎችና ጸረ ሰላም ኃይሎችን በመከላከል የህዝቦች የጋራ አሻራ ያረፈበት ታላቁን የህዳሴ ግድብን ጨምሮ የተለያዩ መሠረተ ልማቶችንና ለሀገራችን ኢኮኖሚ እድገት ታላቅ ፋይዳ ያላቸውን ልዩ ልዩ ተቋማትን በመጠበቅ ከፍተኛ ውጤቶችን አስመዝግቧል። እንደ ፖሊስ ከባድ ኃላፊነት ተሰጥቶኛል እና ኃላፊነቴ ነው ወይም ግዴታዬን ለመወጣት ከኢትዮጵያ ህዝብ የተረከብነው ኃላፊነት አለብን እና ከዚህ እንደ ፖሊስ ከባድ የሆነ አደራ ለመወጣት እስከ መስዋዕትነትም ቢሆን ለመክፈል በበኩሌ ቃል ገብቻለሁ እና በዚህ ከዚህ ጋር ተያይዞ ይህን ግድብ ለማስገደም እስከ መስዋዕትነትም ቢሆን ከፍዬ ለማስገደም ዝግጁ ነኝ ማለት ነው በበኩሌ። ፌዴራል ፖሊስ የወንጀል መከላከል ፈጥኖ ደራሽ ፖሊስ አባላት ታላቁ የህዳሴ ግድብ ኃይል ሆኖ ብርሃን ፈጥሮ የሀገርን ኢኮኖሚ ሲያሳድግ ማየትን ሁሌም ይመኛሉ። እናም በሙያቸው በገንዘብና በሌሎችም ድጋፎች
ግንባር ቀደም ተሳታፊዎች ሆነው ይገኛሉ። ጋቢት 24 ቀን 2003 ዓ.ም የታላቁ የዳሴ ግድብ የመሰረት ድንጋይ ከተቀመጠለት ጀምሮ በዚህ ታሪካዊ ስፍራ ላይ የመገኘት ድል የገጠማቸው የፌደራል ፖሊስ አባላት ከፍተኛ ኩራትና ደስታ እንደሚሰማቸው ይገልጻሉ። ያው የሚሰማኝ ነው በጣም ትልቅና ከምንም በላይ የሆነ ኩራት ነው የሚሰማኝ። ምክንያቱም አንደኛ የህዝባችን አንዳንድ ነገሮችን ስንሰማ በቃለ መጠይቅ ምናምን ዋናውና የአይናችን ብሌን ሆኖ የዳሰው ግድብ ነው የሚሉት ሞራል ለኛ ትልቅ ሞራል ሆኖ በጣም በወኔና በሞራል እንድንሰራ የሚያደርገን የህዝባችንና የህዝባችን ርካታ ነው። በጣም እድለኛ ነን የምንለው እዚህ በመሆናችን። ሌላው በሚዲያ ነው የሚያየው፣ እኛ በተግባር እያየን ነው ያለነው። ማለትም እኛ ገንዘብ ከመከፈሉ የበለጠ ደስታ የምንሆነው ምንድን ነው? እዚህ በመሆናችን ነው ደስተኛ የምንሆነው። ማለትም እዚህ ያለው ብዙሃኑም ቢሆን ደስተኛ ነው፣ እዚህ በመሆኑ ደስታ ነው የሚሰማን። Thank you.